사람 닮은 가수 제임스 대충 자네 베즈마치 토리안 대모문나용 HTML 인티티스 요는 እነዚህ ኢንቲቲዎች የሚያገለግሉን ዌብፔጃችን ላይ ምናልባት ኤዘር ቪዲዮ ካራክተሮችን ማስገባት ብንፈልግ፣ የተለያዩ ሲምቦሎችን መክተት ብንፈልግ፣ ለምሳሌ ኮፒራይት ሊሆን ይችላል፣ የገንዘብ ሲምቦሎች ሊሆን ይችላል፣ የተለያዩ ማቴማቲካል ሊሆን ይችላል፣ ዲያክሪቲካል ማርኮች ሊሆን ይችላል እና እነሱን መክተት ብንፈልግ የምንጠቀምባቸው ኢንቲቲ ኔሞች ናቸው እና እነሱን ዛሬ በዚህኛው ቱቶሪያል የምናየው ይሆናል። እንደተለመደው ፔጅ ስትራክቸሪን አዘጋጅቻለሁ። ስለዚህ ኤችቲኤምኤል ኢንቲቲስ የምትለውን ኤችቲኤምኤል ፋይል ንክፈት እና በቀጥታም እንደሚፈጠር ነው። ስለዚህ እዚህ ጋር ኢንቲቲ የምትለዋለችን እችን ክሎዝ ልበላት። የመጀመሪያው አገልግሎታቸው በዋነኝነት ሪዘርቭድ የሆኑ ካራክተሮችን ለመጻፍ ወይም ለማስገባት ነው። ምን ማለት ነው ሪዘርቭድ ካራክተሮች ሲባሉ? ለምሳሌ እኔ ይሄ ቦዲ የሚለውን ሙሉ ኤለመንት እዚህ ላይ ቦዲ ሆኖ ዲስፕሌይ እንዲሆን የፈለግኩትን ራሱ በቃ እዚህ ጋር የምታዩትን ሆኖ፣ ግን እንደዚህ ብጽፍለት አሁን ለምሳሌ ቦዲ ብዬ ብጽፍ ይሄን ለማሳየት ብፈልግ እንደምታዩት ነው፣ እንደ ኤለመንት ወይም እንደ ታግ ነው የሚቆጥረው እና ሴቭ አድርጌም ሪፍሬሽ ካደረጉ ምንም የሚያሳይ ነገር የለም። እኔ ይህንን ኤለመንት ራሱ ጽፎ ነው እዚህ ጋር ማሳየት የፈለግኩት ብዬ ባስብ እንዴት ማድረግ ይችላሉ? አሁን ለሱ ነው መፍትሄ የሚሰጡት እነዚህ ኤችቲኤምኤል ኢንቲቲ ወይም ኢንቲቲ ኔሞች የሚላቸው። ለምሳሌ በምን ላሳያችሁ? በቴብል ላሳያችሁ። ሲምፕል ቴብል እነሳ። እዚህ ጋር ቴብል እንላለን። ከዛ ቴብል የሚለውን እንዘጋለን። እዚህ ጋር ሶስት ሮ ነገር ላርገ፣ ቴብል ሮ፣ ቴብል ሮ። እችን ኮፒ ላድርጋት ፔስት ልበል። እዚህ ጋር አንዳንድ እሺ፣ ሁለት ዳታ ላስገባ። የመጀመሪያው ቴብል ሄደር ነው የሚሆነው አይደል? ቴብል ሄደር ነገር ላድርግ። አንድ እዚህ ጋር ልድገም። ኦኬ፣ እዚች ጋር ቴብል ዳታ ልበል። ቴብል ዳታ ዘን ቴብል ዳታ አድርጌ ልዝጋ። እችን ኮፒ ልበል፣ ዘን ፔስት ልበል። እሺ የመጨረሻ ይቀበቅ፣ በዚህ ብቻ ይበቃል። አሁን ምንድን ነው የፈለግኩት ሀሳቡ? እዚህ ጋር ቴብል ልሰራ ነው፣ ቴብል ልሰራ ነው። እዚህ ጋር ለምሳሌ አይዲ የሚል ይሆናል፣ ይሄኛው ኔም የሚል ሊሆን ይችላል። ዚጋር ስለዚህ ቴብል ዳታው ላይ አንድ አልኩኝ። ይህንን ዘን ሱራፌል አልኩኝ። እንጣምጥ ወይ ሴቭ አድርጌ ሪፍሬሽ ላድርገው። እዚህ ጋር የሆና ቴብሉ ተሰርቶልኛል። ያው የቴብል አቀማመጥ ነው ያለው አይደለ? እሺ በጣም ጥሩ። እንደዚህ ረዘም ላድርገው። አሁን እኔ የፈለግኩት ይህንን ቴብል ሰርቼ ማሳየት ሳይሆን ወይ ፔጄ ላይም ይሄ ቴብል እንደዚህ ነው የሚሰራው፣ ስለዚህ እንደዚህ አይነት ነው ቋንቋ ወይም ሲንታክሱ ብዬ እዚህ ጋር ይሄንን ጥሬውን ራሱን ኮዱ ነው ማሳየት የፈለኩት። ስለዚህ እንዴት ላር? ምክንያቱም ሌዛን ግሬተር ዛን እንደዚህ እየተጠቀምኩ ስሰራም ኦልሬዲ ሪዘርቭድ ካራክተሮች ስለሆኑ የቋንቋው ካራክተሮች ስለሆኑ ኤችቲኤምኤል የሚጠቀማቸው ሲምቦሎች ስለሆኑ በቃ ማንኛውም ቴክስት በእነሱ ውስጥ የገባው እንደ ታግ ወይም እንደ ኤሌመንት ይወስድብኛል። እንደዚህ አይነት ነገሮችን አቮይድ ለማድረግ እነዚህን ግሬተር ዛን ሌዛን እና ምልክቶች በኢንቲቲ ኔም ወይንም ነምበር መተካት የተሻለው ነው። ኢንቲቲ ኔሞች ምን አይነት ናቸው ካላችሁ፣ ለምሳሌ እዚህ ላይ እንግባ እና ከደብሊው ሰርቪስ ኩል ላይ ማየት እንችላለን። ያ አሁን እዚህ ጋር ሌዛን ምልክት አለ አይደል? ሌዛን ምልክት ኢንቲቲ ኔሙ ኢንቲቲ ኔሞች የሚጀምሩት በኤንድ ምልክት ነው፣ ከዛ በሰሚኮለን ያልቃሉ። ኢንቲቲ ነምበር ደግሞ ኤንድ ይኖራል፣ ከዛ መሀል ላይ ሃሽታግ ትኖራለች፣ ከዛ በሰሚኮሎን ያልቃል። አሁን ሌዛን እዚህ ጋር መጻፍ ከፈለግኩኝ ዲስፕሌይ እንዲሆንልኝ፣ ሌዛን ሆኖ ዲስፕሌይ እንዲሆንልኝ ከፈለግኩኝ እዚህ ጋር ሌዛን ሳይሆን ማስገባት ያለብኝ ኤንድ ኤልቲ ሰሚኮሎን። ኤልቲ ስታንድስ ፎር ሌስ ዛን፣ ግሬተር ዛን ሲሆን ደግሞ ጂቲ ግሬተር ዛን። እነዚህ ኢንቲቲ ኔሞች ለማስታወስ በጣም ቀላሎች ናቸው። አሁን ኮፒራይትን የምትወስዱ ኮፒ ነው የምትለው ይችትና ከታች ያታቸው ከሆነ
አሁን ኮፒ ራይትም ኮፒ ነው የምትለው፣ ሬጅስተርድ ትሬድማርክም እንደዚሁ ሬክ እያሉ የሆነ ከስማቸው ጋር ተቀራራቢ የሆነ ነገር ነው ኤንቲቲ ናማቸው እና ለማስታወስ ቀላል ነው። ግን ብዙ ጊዜ ኤንቲቲ ነምበርን ብትጠቀሙ መልካም ነው፣ ምክንያቱም የተሻለ ሳፖርትድ ነው በብራውዘሮች ላይ ከኤንቲቲ ኔም አንጻር። ግን ኤንቲቲ ኔም ያው ለማስታወስ ይቀላል። እሺ አሁን እኔ እዚህ ጋር ኤንቲቲ ኔሙን ልጠቀም። ስለዚህ ኤንድ ኤልቲ አይደለም እዚህ ጋር። ስለዚህ የቴብል ሲንታክስ ወይም ቴብል መስራት ስፈልጉ እንደዚህ ተጠቀሙ የሚል ኮድ ማሳየት ስለፈለግኩኝ ለኤግዛም ምልክቶችን እንዳለ ኤንድ ልበል ኤልቲ ልበል፣ ከዛ የምናደርገው ሰሚኮለን አርጌ እዘጋዋለሁ። ስለዚህ እዚህ ጋር ያለኝን ለኤግዛም ምልክት እንዳለ በዚህ ሪፕሌስ ላርጋቸው። ፈጠን ፈጠን ልበል ጊዜ እንዳይፈጅብን። በጣም ጥሩ። ፎርዋርድ ስላሽ እንኳን ትቀመጠ ችግር እሺ። ለዛ አሁን ስለዚህ ለዛ ምልክቶችን ጨረስኩ። ከዛ በኋላ ማለት ነው ግሬተር ዛን ነው አይደል የሚለው፣ እሱን ደግሞ እንዴት ነው ኤንድ ታደርጋላችሁ፣ ግሬተር ዛን ታደርጋላችሁ፣ ሰሚኮሎን ታደርጉታላችሁ። አለቀ። ይህንን ኮፒ እያደረጉ መውሰድ ይህንን እዚህ ጋር ፔስት ማለት እዚህ ጋር ይህንን ፔስት ማለት ይህንን ፔስት ማለት ይህንን ፔስት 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 እዚህ ጋር ፔስት እዚህ ጋር የሚረሳቸው አሉ። የሆነ ኮምፕሌክስ ኮድ ይመስላል፣ ግን ያው እንዳልኳችሁ ነው ኤንቲቲ ኔም ነው እና ደግሞ ቀላል ለሚያወግል ትምህርቱ ለኮርሱ አዲስ ለሆነ ሰው ምንድነው የተጻፈው ምናምን ማለት አይቀርም። ኤንቲቲ ኔሞች እንደዚህ ናቸው። ሊያውም ይሄማ ለዛን ግሬተር ዛን ሁለት ሌተር ብቻ ነው፣ አንዳንዱ ረዘም ይላል። አሁን ፓውንድ ምናምን ብታስገቡበት ረዘም ያለ ነው። ስለዚህ ሌላ ይቀረኛለን የለም። ስለዚህ ይህንን ሴቭ አድርጌ ሪፍሬሽ ባደረገው ምን ይፈጠራል? አስገብቶታል የኮዱን አይነት ነገር ሆኗል። ግን እዚህ ጋር አሁን አዲስ ላይ እንዲወርድልኝ ሁሉም ጋር ብሬክ ብሬክ የሚለውን ነገር ብጨምር መልካም ነው። ስለዚህ ይህንን ብሬክ ልበል፣ ብሬክ ብሬክ። በጣም ጥሩ። እስቲ ሴቭ አድርጌ ሪፍሬሽ ላድ። በጣም ጥሩ። ከላይ የምንልንልበት እንችላለን የሆነ ፓራግራፍ ነገር ኢፍ ዩ ዋንት ቱ ኢፍ ዩ ዋንት ቱ ፑት ኤ ቴብል ኢንሳይድ ዩር ዌብ ፔጅ ዩ ካን ዩዝ ፎሎዊንግ ኤግዛምፕል ኤግዛምፕል ማለት እንችላለን። ስለዚህ ይህን ፓራግራፍ ሄዲንግ ነገር ከላይ ኖሩት ኢፌንት ስፖርት የቴብል ምናምን ምናምን ይሄንን ኮድ መጠቀም ትችላላችሁ ማለት እንችላለን ማለት ነው። አሁን እዚህ ጋር ግን ትንሽ ኢንደንቴሽኑ ምናምን ማስተካከል ስላለበት ያው ከዚህ በፊት የምታውቋት ማነች ኤለመንት ፕሪ የምትባለውን ብንጠቀሙት መልካም ነው። እዚህ ጋር ፕሪ ልበል ለዝጋ። ሴቭ አድርጌ ሪፍሬሽ ባረገው ያው ስለዚህ ቴብል መስራት ከፈለጋችሁ ዌብ ፔጃችሁ ላይ መክተት ከፈለጋችሁ የሚል ከላይ አብራሪ ቴክስት አለ። ከዛ ይህንን ኮድ መጠቀም ትችላላችሁ ብሎ ያሳያል ማለት ነው እንዴት እንደሚሆን እዚህ ኖት ፓዱ ላይ ኮዱ። ያው እነ ደብሊሽ ስኩልስ ምናምንም አሁን የቴብልን ፓርት አይታችሁት ከሆነ እንደዚህ የሚጽፉት በእንደዚህ አይነት መልክ ነው ሞስት ፕሮባብል የሚሆነ። ሌላም አይነት መንገድ ሊጠቀሙ ይችላሉ፣ ግን እንደዚህ ነው ምክንያቱም እነዚህ ሪዘርቭ ካራክተሮችን ዲስፕሌይ ለማድረግ እዚህ ጋር ቀጥታ እነሱን መጻፍ ቀላል ስለማይሆን ማለት ነው። ሌላ ምን አለ? ኔም ብሬኪንግ ስፔስ የምትባል አለች። ኔም ብሬኪንግ ስፔስ ከዚያ በፊት ትንሽ ያየናት ይመስለኛል። ፓራግራፍ ልበል ለምሳሌ ኔም ብሬኪንግ ስፔስ ሱራፊ ቢሆን እና ሴቭ አድርጌ ሪፍሬሽ ባረገው እዚህ ጋር ያው ስሙን አስገብቶታል። ግን እዚህ ጋር ስፔስ እንደዚህ ብዙ መስጠት ብፈልግ በሁለቱ መሀል ሴቭ አድርጌ ሪፍሬሽ ባረገው
HTML አላግባብ የሆነ ስፔስን እዚህ ጋር ዲስፕሌይ አያረግላችሁም። ይህን ነገር ለመስራት ምንድን ነው የምታደርጉት? ነን ብሬኪንግ ስፔስ የምትባል ወይም ኤንቢኤስፒ የምትባላለች እሷን ትጠቀማላችሁ ማለት ነው። እሷን ኮፒ እያደረጋችሁ በመጣችሁ ቁጥር ብዙ ስፔስ ትጨምርላችኋል። ነን ብሬኪንግ ስፔስ። ስለዚህ ይህንን ሴሚኮሎን እንዘጋለው። ይህንን ኮንትሮል ሲያላችሁ ፔስት ማለት ነው። መጀመሪያ እስቲ በአንዱ እናያት ምን ያክል እንደሆነች። በአንዱ ብናያት ሴቭ አድርገን ሪፍሬሽ እናድርገው። አንዷ ማለት ኖርማል ነች። እሺ ልድገማት እስቲ እንየው። ራቅ ብሏል ትንሽ። እስቲ ሁለቱም በአንድ ኮፒ እናድርገው። ኦኬ ይኸው። ስለዚህ በማናቸው እንደዚህ ስፔስ እየሰጠ እያደረቀ ይመጣል ማለት ነው። እና ሞር ስፔስ መስጠት ብትፈልጉ ኤችቲኤምኤል ላይ ብዙ እንደዚህ ስፔስ ብትጫኑ ይሄ አላግባብ ነው ብሎ ያስቀረዋል ነው። ስለዚህ ኤንቢኤስፒ ወይም ነን ብሬኪንግ ስፔስ የምትለውን ኢንቲቲን መጠቀም ትችላላችሁ ማለት ነው። በዚህ ኢንቲቲ ኔሞች ኬስ ሴንሲቲቭ ናቸው። በካፒታል እና በስሞል ስትጠቀሟቸው አንድ አይደሉም ማለት ነው። እና ኮምፕሌት ለሆኑ የኢንቲቲ ኔም እና ነምበር እንትን ሪፈረንሶች ደብሊው ስኩልም ሌሎችን መጠቀም ትችላላችሁ። ዲስክሪፕሽን ላይም አያይዝላችኋለሁ ማለት ነው። ሌላኛ እዚህ ጋር እንድና የምንፈልገው ዲያክሪቲካል ማርክስ የምንላቸው ናቸው። ዲያክሪቲካል ማርክስ ከምን ጋር ይመሳሰላሉ መሰላቸው? ከዚህ በፊት ሩቢ የሚል ቱቶሪያል አይተን ነበር። ሩቢ ምንድን ነው? ላይክ የሆነ ጽሁፍ ወይንም ሌተር ይኖራል። ከዛ ከላይ እንዴት ፕሮናንስ ማድረግ እንዳለብን መጥራት እንዳለብን ሊድ የሚያደርጉን ሲምቦሎች እንዴት እንደምናስቀምጥ አይተናል። ዲያክሪቲካል ማርክስ የምንላቸውም እነዛው ናቸው። ስለዚህ እነሱን እንዴት ሌተሮች ላይ ማስገባት እንደምንችል እናያለን። እንደ ኤግዛምፕል በፊት ያሳየኋችሁ ምንድን ነው በአንድ የዳዊት የእምነት መጽሐፍ ላይ ነው። እስኪ ዛሬ ደግሞ ኮመን የሆነ ኤግዛምፕል ላምጣላችሁ። ይህን እንኳን ስተጫዋቹ ታውቁታላችሁ፣ ኦዚል የአርሰናል አሁን እንኳን አርሰናል አይመስለኝም። እና ያሁን ስሙ ላይ ዲያክሪቲካል ማርኮች አሉበት። ኦ ላይ ሁለት ነጥቦች አሉት። ኤንድ ሌላ ደግሞ አሁንም በደንብ ፌመስ የሆነ ተጫዋች ሞድሪች የሚባላለ፣ ይህም ሞድሪች ስሙ ላይ ዲያክሪቲካል ማርኮች አሉ፣ ሲ ላይ ማለት ነው። እና እንደዚህ አይነት በጣም ብዙ ስሞች አሉ በተለይ በውጭው ዓለም። እና እነዚህን ለመጻፍ ዲያክሪቲካል ማርኮችን ለመጻፍ የምንጠቀማቸው ኢንቲቲ ኔሞች እና ሲምቦሎች አሉ። ለምሳሌ ይህን ሞድሪችን መጻፍ ብፈልግ ምን ማለት ይችላለው? ፓራግራፍ ላይ ልበል ነው ፓራግራፍ ልበል ነው አልበል እዚህ ጋር ሞድሪች ሞድሪች ልበል። አሁን ግን ሲ ላይ ከላይም ሲምቦል አላት አይደለ? ስለዚህ እሷን ሲምቦል ከሪፈረንስ ላይ ሊያት እዚች ጋር ያለችው ነች። ይቺ ትታያች ከሆነ ወደ ፎርዋርድ ነገር ደፋ ያለችው ማለት ነው። ስለዚህ ምንድነው አድርጉ የሚለው ስትሰሩ መጀመሪያ ሌተሩን ታስቀድማላችሁ። ከዛ ይህንን ኢንቲቲኒም አምጥታችሁ ከጎኑ ከሌተር ጎን ማስቀመጥ ነው። ይሄው እዚህ ጋር ፔስት አልኩለት እኒያ ሴቭ አድርጌያለሁ። ሪፍሬሽ ብናደርገው ያው ሞድሪች ብሎ ከሲ ላይ ሲምቦሏን ማስቀምጣታል ትታያቸዋለች ይመስለኛል። እችትና እንደዚህ ተቀምጣለች። እና እንደዚህ ማድረግ ትችላላችሁ። ሩቢንም መጠቀም ትችላላችሁ። አንድ የመጨረሻ የሚሆኑ ያው አንዳንድ ሲምቦሎች አሉ። መጠበረ ብዙ አይነት ሲምቦል ነው ያለው። ያው በዚህ ቱቶሪያል ሁሉንም ዳሰን መጨረስ አንችልም። ለምሳሌ እነዚህ ካርታ ላይ የምናውቃቸው ሄርት ምናምን ዲያመንድ ሲምቦሎች እነሱንም መተት ይቻላል፣ አሮዎችን መተት ይቻላል። ብዙ አይነት ነው እና ከሪፈረንስ ላይ እየወሰዳቸው ማየት ትችላላችሁ። አሁን እነዚህን እንዳለ ባመጣቸው ፓራግራፍ ነገር ልበል እና የመጀመሪያ ማን ላምጣት? የጦር ምልክት ላምጣት። ፔስት ልበላት ወደ ጎን እንደደርድራቸው። ኦኬ ከዛ ፍላወር አለች፣ ከዛ ልብ ቅርጽ አለኝ፣ መጨረሻ ዲያመንድ
በመጠው እሽን ሴቫር ግን ሪፍሬሽ ምናደርገው እነዚህ እንዳለ ይገባሉ ዲስፕሌይ ሆናሉ ማለት ነው። ይሆን እንደምታያቸው ናቸው። እና ኤችቲኤምኤል ኤንቲቲ ይህን ይመስላል። ቀላል ሀሳብ ነው። ጥያቄ ካላችሁ ኮሜንት ሴክሽን ላይ ጻፉልኝ። ስለተከታተላችሁ በጣም ነው የማመሰግነው።